ሰላም። በዚህ ቪዲዮአችን የመሽሩም ወይም እንጉዳይ አሰራር እናያለን። በቅድሚያ መሽሩሙን በደንብ አድርገን ከላይ በፔፐር ታውል እናጸደዋለን። አናጥበውም፣ ውሃ እናስነካውም። የላይኛውን በዚህ መልኩ ካጸዳን በኋላ ከውስጥ ያለውን ደግሞ በማንኪያ በማድረግ ጥቁሩን ከላይ እናነሳልታለን። እንደዚህ አድርገን አዘጋጅተን በምንፈልገው መጠን እንቆራርጥና እናዘጋጃለን። ቲማቲም እና ሽንኩርቱንም ልክ መሽሩሙን በቆራረጥኩበት መጠን እነሱንም ቆራርጬ አዘጋጀዋለሁ። ሽንኩርቱንም በቁመት ነው የከተፍኩት። እንደዛ በማድረግ አሁን ወደ አሰራሩ እንሄዳለን። ሽንኩርቱን በቅድሚያ እናበስለዋለን ብዙ ሰዓት ሳይገባው እና ነጭ ሽንኩርትና ዝንጅብል የተፈጨ አንድ ማንኪያ ጨምርበታለሁ። ለሶስት ደቂቃ ያህል እንደዚህ ሽንኩርቱን ካማሰልኩት በኋላ መሽሩሙን እናስገባና እሱንም አብረን ከሽንኩርቱ ጋር እንጠብሰዋለን። እንደዚህ ለአምስት ደቂቃ ያህል እሳት ላይ ካቆየነው በኋላ ደግሞ ቲማቲማችንንም እንጨምርና አብረን እናማስለዋለን። ጎን ለጎን ጎመን እያዘጋጀሁ ነው። ጨው ጥቂት እንጨምራለን። ሌሎቹንም ምግብ ማባያ ሽሮም እየደረሰ ነው። እሱን እየሰራን ጎን ለጎን መሽሩማችንንም እናዘጋጃለን። ቃሪያ እንጨምራለን። አሁን መሽሩሙ ላይ ይበቃዋል፣ ብዙ እሳት አይፈልግም። ለ12 ደቂቃ ያህል ነው በአጠቃላይ እሳት ላይ ያቆየሁት። ፐርስሊ እንጨምርና አገላብጠን እናወጣዋለን። ይህን ይመስላል እንግዲህ የዛሬ ቪዲዮአችን። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቆንጆ ምግብ ነው የሚጣፍጥ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።